ሐዋርያትን ደግሞ ሁለት ሁለት እያደረገ ወንድማማቾችን ሁለቱን ሁለቱ እያደረገ ነው ዓለምን ዙራቸው አስተምሩ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት ያደርጓቸው ብሎ ማቴዎስ ምዕራፍ 28 ቁጥር 18 ላይ አንድ ብቻውን እንዲሄድ አልፈለገም። ሁለት ሁለት አድርጎ ነው የላካቸው። ለማንኛውም ነገር ሁለት መሆኑን ጌታ ፈቅዶታል። የሐዋርያትን አገልግሎት ሁለት ሁለት ወንድማማች ጴጥሮስና ዮሐንስ የሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ በዘጠኝ ሰዓት ጴጥሮስና ዮሐንስ ወደ ቤተ መቅደስ ለጸሎት ይገሰግሱ ነበር። በዚያም ላይ እንዳሉ የሄዱ ለጸሎት ሲሆን ከቤተ መቅደሱ ፊት ለፊት መልካም በሚሏት ቦታ ላይ ተቀምጦ ከእናቱ ማኅፀን ጀምሮ ሽባ ሆኖ የተወለደ ከአርባ ዓመት በላይ እድሜን ያስቆጠረ በሽተኛ ነበረ። እርሱ በተለመደው ገንዘብ ለመለመን እጃቸው ሲመለከት ጴጥሮስ አነሳ እንዲህም አለ፣ ወርቅና ብር የለኝም፣ ቁርቡን ልንገርህ፣ ይህን ከእግዚአብሔር የተሰጠሁትን ይህን ያለኝን ግን በናዝሬቱ በኢየሱስ ክርስቶስ ስም ተነስና ቁም አለ። ያን ጊዜ ብድግ ብሎ ተነስቷል፣ ከደብሉ ተፈወሷል። የአርባ ዓመት ሁለትና ሁለት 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 እያደረግ ልካቸው ነበር። ከእንግዲህ ይህ ምስጢር ታላቅ ነው። ሁሉንም የሐዋርያት ሥራ ወይም ደግሞ የሐዋርያት አገልግሎት እንዳልዘረዝር ጊዜ ያጥርብኛል። ባልና ሚስት አንድ አካል ናቸው፣ ከእንግዲህ አንድ ሥጋ ናቸው እንጂ ሁለት አይደሉም ብሎ በቀደም በማቴዎስ ወንጌል ምዕራፍ 19 ከቁጥር 1 እስከ 12 አንድ ሥጋ ናቸው፣ በማንኛውም ነገር የሚለያዩበት ጊዜና ወቅት ሰዓት የለም፣ ሀሳብ በተግባር በስራም አንድ አካል አንድ ምኞት አንድ ሀሳብ ናቸው ስለተባለ የባልና የሚስት ስርዓት እንዲህ ነበር። በቀደም ያነሳሳል ሚስት ያገኘ በረከትን አገኘ፣ ከእግዚአብሔር ዘንድ ሞገስን ተቀብሏል። መጽሐፈ ምሳሌ ምዕራፍ 18 ቁጥር 22 ላይ ጥበበኛው ሰለሞን ነው ይህን የተናገረው፣ ሚስት ያገኘ በረከትን አገኘ ከእግዚአብሔር ዘንድ ሞገስን ተቀብሏል። ጥሩ መልካም ደግ ሴት አስተዋይ ሴት ስርዓት ያላት ሴት ከሆነች ሞገስን አገኘ በረከትን አገኘ። የሚሰራው ይባረክለታል፣ የሚያስበው ይከናወንለታል፣ የሚመኘው ይፈጸምለታል። አጋዥ መካን ረዳት ሲደክመው ትረዳዋለች፣ በሀሳብ ታማክረዋለች። ለፍቶ ጥሮ ግሮ ወርዶ ተነስቶ ወርቆ ያመጣውንም ታበረክትለታለች። ሚስት ያገኘ በረከትን አገኘ ከእግዚአብሔር ዘንድ ሞገስን አግኝቷል አለ ዘበኛው ሰለሞን ነው። እግዚአብሔር በገባዖት ተገልጾ ምን እንዳደርግልህ ትወዳለህ ባለው ጊዜ በአንደኛ ነገሥት ምዕራፍ 3 ቁጥር 8 ላይ ሀብት ስጠኝ፣ ንብረት ስጠኝ፣ መሳሪያ ጉልበት ስጠኝ፣ ሰራዊት አላጥም፣ ይህም ታላቁን የእስራኤልን ሕዝብ አስተዳድር ዘንድ አስተዋይ ልቡና ስጠኝ ነበር ያለ። ይህንንም ከእግዚአብሔር በተሰጠው የማስተዋል ልቡና ሚስት ያገኘ ብሎ ተናግሯል። አሁንም መጽሐፈ ምሳሌ ምዕራፍ 19 ቁጥር 14 ላይ ደግሞ ሀብትና ንብረት ቤትና ንብረት ከአባት ከእናት ይወረሳል። መልካም ሴት ግን መልካም ሚስት ግን ከእግዚአብሔር ዘንድ ናት። ሀብት ንብረት ወላጆች ያወርሳሉ። ጠንካራው አባት ጠንካራይቱ እናት ገና ሳትወልድ ልጇ ከወለደችም በኋላ ለወንዶች ለሴቶች ሀብቱን ንብረቱን ከብቱን መሬቱን አዘጋጅታ ጠንከር ብሎ ስሟን እንዲያስጠራ ጠንከር ብሎ ስሙን እንዲያስጠራ ለልጅ ጥረው ግረው የለፉበትን ጥረው ግረው ያከማቹትን ለልጆቻቸው ያወርሳሉ። ሀብትና ንብረት ቤትና ንብረት ከእናት ከአባት ይወረሳል። ደግ ሴት ግን
መልካም ሴት ግን ጥሩ ሚስት ግን ከእግዚአብሔር ዘንድ ናት። አሁን እግዚአብሔር ደጉን ነገር ስጣቸው ወገኖች። ከተለያየ ይዘንም ደግሞ ሰለሞን በሴቶች ብቻ ቢተረጉመው፣ እኔ ግን ደግ ወንድ ግን መልካም ወንድ ግን ቅን ጥሩ አስተሳሰብ ያለ ወንድ ግን ከእግዚአብሔር ዘንድ ይወራል። ደግም ይምላለሁ፣ ባላገኘ በረከትን አገኘ። ከእግዚአብሔር ሞገስን ታገኛለህ። ጥሩ ባል ደግ ባላገኘ በረከትን አገኛለህ። በሀሳብ አንድ ሆነው ስለ ቤታቸው ሲያስቡ ስለ ስራቸው ሲያስቡ ስለ ኑሯቸው ሲያስቡ የምኑንም በስጋው ዓለም ያለውን ህይወታቸውን ሁሌት ሩት ጋር የተረጋጋ ህይወት ኑሯቸው በኋላም ደግሞ በእግዚአብሔር ዘንድ መንግሥተ ሰማያት ለመውረስ ነው። ከሌላማቸው የተዋሉ ልጆች እንደዚህ ነው። የባልና የሚስት ጉዳይ ይህን ይመስላል። በሉቃስ ወንጌል ምዕራፍ 20 ቁጥር 27 ማቴዎስ ምዕራፍ 22 ቁጥር 23 ላይ አንድ ነገር አለ ላነብላችሁ። አሁንም የአይሁድ ሊቃውንት ጌታችን መድኃኒታችን ኢየሱስ ክርስቶስን ቀርበው ሊፈታተኑት ፈለጉ። በነገር ሊያጠምዱት፣ በአባባል ሊያጠምዱት፣ ሊያሰናክሉት፣ በንግግር ስህተት እንዲገኝበትና አሳልፈው ለመስጠት ከባድ ወዳጅና ዘመድ መስሉት። መምህር ሆይ አንተ ቸር መምህር፣ መቼም ቢሆን የሰው ፊት አይተህ አታድላም። ለሀብታሙ ለድሃው፣ ለጉልበታሙ ለደካማው፣ ለባላባቱ ለስደተኛው አትድም፣ እውነትም ትናገራለህ አሉ። ትንሣኤ ሙታን የለም የሚሉ ሰዱቃውያን ናቸው ይህን ጥያቄ የጠየቁት። ሰው ከተነሳ በኋላ ፈውሶ በስቶ ይቀራል እንጂ ተነስቶ ለፍርድ አይቀርብም። ስለዚህ እንብላ፣ እንጠጣ፣ እንደሰት፣ እንስከር፣ እንዝፈን፣ ነገ እንሞታለን። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 31 ላይ ኢሳይያስ ምዕራፍ 22 ቁጥር 13 ላይ ወገኖች እንብላ፣ እንጠጣ፣ እንደሰት፣ ይመቸን፣ እንዝፈን፣ እንጨፍር፣ ነገ ሞት አይቀርም፣ እንሞታለን። ከሞት በኋላ አንነሳም። ደስታችን በዚህ ዓለም እናጠቃል ጨርስ፣ ከሞት በኋላ በስንሰት ፐርሰን እንቀራለን የሚሉ ሰዱቃውያን ናቸው ይህን ጥያቄ ያቀረቡበት። ምን ይበል ሲሆን ብለው ኢየሱስ ክርስቶስ ግን እነሆ በአካል እና በጥበብ በማስተዋል አደገ ይላል ሉቃስ ምዕራፍ 2 ቁጥር መጨረሻ ላይ በማስተዋል በጥበብ የአስራ ሁለት ዓመት ልጅ በነበረ ጊዜ ነው ወንጌላዊ ሉቃስ ይህን ብሎ የጻፈው። እና ጥበብን ጥበብ ለሌላቸው የሚያድል፣ እውቀትን እውቀት ለሌላቸው የሚሰጥ፣ ጉልበትን ጉልበት ለሌላቸው የሚያበረክት፣ ሰላም ለሌላቸው ሰላምን የሚያድል ሕያው ጌታ ኢየሱስ ክርስቶስ እንዲህ አለ። ሰው ምን ነበር ያሉት እነሱ? አንድ ሰው ነበረ፣ ይስሐቅም ሲኖር ከሚስቱ ልጅ ሳይወልድ ሞተና ወደ መቃብር ወረደ። ከሚስቱ ልጅ ሳይተካ በአይሁድ ስርዓት ስሙን የሚያስጠራ ልጅ ባለመተካቱ ወንድሙን ታግባና የመጀመሪያውን ግን በዛ በሟቹ ስም ትጥረው ይላል አለ ዘዳግም ምዕራፍ 25 ቁጥር 5 ላይ። አንድ ሰው ሚስት አግብቶ ሳይወልድ ቢሞት ወንድሙን ታግባና የመጀመሪያውን በዛ በሟቹ ስም ትጥራው፣ ስሙ በአይሁድ ዘንድ ተደምስሶ ጠፍቶ እንዳይቀርላል። ያለ ጥቅስ ነው ያመጡበት። ጥቅስ በጥቅስ ነው ወይ ለአንተስ እንዴት ትላለህ? አንድ ሰው ሚስት አገባ ሳይወልድ ሞተ፣
ወንድሙን አገባች ባይሁድ ስርዓት በሙሴ ህግ ያም ሳይወልድ ሞተ አሁንም አገባች ያም ሳይወልድ ሞተ ሰባት ወንድማማቾች ነበሩ ያቺ ሴት ሰባቱንም አገባቻቸው በትንሣኤ ዘጉባኤ በትንሣኤ ዘጉባኤ በመጨረሻው የፍርድ ቀን ያቺ ሴት ለማንኛው ነው ሚስት የምትሆነው ሰባት ወንድማማቾች አግብተዋታል ሰባት ወንድማማቾች በስርዓት በህጉ በኦሪቱ ህግ ስላገቧል እነሆ ያየን ኦላ ሆኖ በሚለው ቃል ጻድቃን በቀኝ ኃጥአን በግራ ሲቆሙ ነበር ከሰባቱ የመጀመሪያው ነው ወይስ የመጨረሻው ወይስ የመካከለኛው ወይስ ሁሎችን ሰባቱ ሚስት አርገዋት ነው ነበር ሊገቡ ብለው ነው የጠየቁ በዚህ ጊዜ የቤተልሔም ሕፃን የቆሮንቶስ ባሕታዊ ክፉ ስደተኛ የቀራንዮ በግ ኢየሱስ ክርስቶስ መዛሕፍትንና የእግዚአብሔርን ሕግ አታስተውሉም። ይህ ጥያቄ የመጣው ካለማስተዋል ነው። ብታስተውሉ ስኖሮ ይህንን ጥያቄ ባልጠየቃችሁ ነበራ። ከነገራችሁ ወገኖች ይህ ጥያቄ ባለማስተዋል ነው። የመጀመሪያው ወይስ የመጨረሻው ወይስ ከሰባቱ የትኛው ያገባታል የሚለው እግዚአብሔር የሕያዋን አምላክ እንጂ የሙታን አምላክ አይደለም። እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ተብሎ ተጽፏል። ዘጸአት ምዕራፍ 3 ቁጥር 2 ላይ እስከ 6 ቁጥር 2 እስከ 6 ለሙሴ በሲና ተራራ ላይ ነበልባሉ ከአመልባሉ ከአመልባሉ ከነበልባሉ ነበልባሉ አመልባሉን እያቃጠለው ነገር ግን በሳቱ ሳይበላ ቅጠል ነውና እሳቱ ሳያጠፋው ቅጠሉ ሳቱ እሳት ነውና ቅጠሉ ሳይበለው በዛ በሲና ተራራ ላይ ሲመለከት በጎቹን በግርግም ዘግቶ ሊመለከት ወጣ። ሙሴ የቆምክባት መሬት የተቀደሰች ናትና ጫማህን ከእግርህ ላይ አውልቅ አለው። በተቀደሰ ቦታ ላይ ጫማ አለማድረግ ይሄ ነው። መጽሐፈ ኢያሱ ምዕራፍ 5 ቁጥር 14 15 16 ላይ ከኢያሪኮ ፊት ለፊት በኢያሪኮ አንጻር ኢያሱ ሰራዊቱን አሰልፎ የኢያሪኮ ግንብ አስጨንቆትና ከውስጥም የኢያሪኮ ሰራዊት አስፈርቷቸው እንዴት ብለን እንገባለን እንዴት ህንፃውን ግንቡን ደርሰን እንገባለን ብለው ሲመለከቱ ድንገት የተመዘዘ ሰይፍ ያዘ መልአክ ፊት ቆሞ ነበር። ኢያሱ ደነገጠ። የኢያሪኮን ህዝብ በፍርሃትን በመጨነቅ ይደመስሱኛል፣ ወገኔን ያጠፋሉ፣ ሰራዊቴን ይደመስሳሉ ብሎ ሲመለከት ሲርበደበት ከነዛው የተመዘዘ ሰይፍ የያዘ ሰው ከፊቱ ቆሟል። ያ ኃያሉ 31 ነገሥታት ድል አድርጎ እስራኤል ዘሥጋ ለብሶ ወረሰ። ኢያሱ መልአኩን ባየው ጊዜ ደነገጠ፣ በግንባር ወደቀና ከኛ ወገን ነህን ወይስ ከኢያሪኮ ከጠላቶቻችን ወገን ነህ? እኔ ከእናንተም ከኢያሪኮም አይደለሁም፣ ከሰማያዊ ሠራዊት አለቃ ሁኜ ወደ አንተ ተልኬ መጥቻለሁ። ግን የቆምክባት መሬት የተቀደሰች ናትና ጫማህን አውልቅ። መጽሐፈ ኢያሱ ምዕራፍ 5 ቁጥር 14 15 ላይ ስለ ኢያሱ ያነሳው ታሁን ስለ ጫማ ካነሳለን ጠቅለን የተወያየንበትን ነገር ነው። ጫማ ወደ ቤተ ክርስቲያን ሲገቡ ልቅስ ዱዬ እንዳይወስድባቸው እንደ ከቤተ ክርስቲያን ደግሞ ሌባ አለ የእናንተ ነገር ናቸው ሁሉ በምክንያት ነው በታሳለፈ ገዳም ውስጥ ደግሞ ሌባ አለ ይሁን ሊጸቅና ሊጠበቅ መጣታል። እዚህ ውስጥ ብዙ አሉ። በራሳቸው መንገድ በራሳቸው ሀሳብ የመጡ ሰዎች አሉ። ለጸበል ብቻ ሳይሆን ለጸሎት ብቻ ሳይሆን ይህን የተቀደሰ በ14 ዓመት ተሰርቶ በዓለም የታወቀ ገዳም እንየው፣ እንባረክ፣ እንጠቀም፣ እንዳን፣ እንፈወስ ብቻ ሳይሆን ለራሳቸው አካሄድ ለራሳቸው ለግል ጥቅማቸው የመጡ ሰዎች አሉ። ዋናው ነገር ተጠንቅቆ መኖር የመሰለ የትም ይሁን የትም ካልተጠነቀቁ ተፋታ አይቀርም። ከየትኛውም ቦታ መጠንቀቅ መጣው ለክርስትና ህይወት የተሰጠው ህግና መመሪያ ተጠንቅቆ መኖር፣ ሀብትን መጠበቅ፣ ንብረትን ክብርን መጠበቅ። እንዲህ ከሆነ
በእድሜ መኖር ይቻላል። ለዚህ ደውዝ ብሎ ደግሞ ጫማ የሚያስወልቁን እንዳትሉ ከመጽሐፍ ቅዱስ ውጭ ምን ላዘዛችሁ ምን ላችሁ ነገር የለም። ወገኖቻችን ለማስደሰት እንጂ ለማስቸገር አልቆምንምና እናንተን ለማዳን እንጂ በእግዚአብሔር ሰምነት እንናችሁ እንድትሄዱ እኛ ምክንያት ሆን እንጂ እናንተ እንድትታመሙ እናንተ ሌላችሁ እንዲቆስል ጉልበታችሁ እንዲደክም ሀብታችሁ እንዲበዘበዝ ወክሸት እስገብር ገዳም አይታሰብም። እንደገባችሁ እንዲሁ ተመልሳችሁ ትሄዳላችሁ። ይህን አምጡ፣ ይህን አድርጉ፣ ይህን ስሩ አትባሉ። ምሰሩ ስራ በፈቃዳችሁ፣ ያው የገዳሙ የቤተክርስቲያን ስራ በፈቃዳችሁ ትሰራላችሁ። ያወዳችሁ ስራውም ራሱ ጠላታችን ዲያብሎስን የተረተለለን በጅበግራችን በጅማት በአካላችን የተዋሃደው የክፉ መንፈስ ያርቅልናል ስትሉ ዶክተሮችም እኮ ያዝዟችሁ። ዶክተሮቹ አንዳንድ ታላላቅ አባቶች ደርሰው የመጡ ታላቅ ናቸው። ስማቸውን በዚህ ስራ በዚህ ድርጃ በዚህ አለላቸው ግን እንዲያው በእጃቸው መቁጠሪያቸውን ይዙና ዘው ላሉ ሐኪም ተንቀሳቀስ ቁጭ ካል በሽተኛ ትሆና ያላቸው ነው። እነዛ ግን አሁን ለወጥ አርዶ ቢሰግዱ እንደ አለማዊ ሰውን ያነ ወዲህ ከማለት ዱብያን ቢሰግዱ የበለጠ ያ ሰይጣን እንዲያው በስለቱ ተቃጥሎ ብነው የጠፋ ነበር። እንደሚዝናና ሆዲያውን ይዘውዘው ከማለት ለሃይማኖታዊ ሰዎች ለክርስትና ስርዓት ሐኪሙ ያዘዘውን ቀብር አድርጎ በስደት ማበራየት ይሄንን ላባችን ጠጠት ያን ጊዜ ምን ብሎ ይጠፋል? ሰይጣን ቢያውዝ። አንዳንድ ጊዜ ደግሞ ለኩላሊትና ለተመሳሳይ በሽታዎች በማጥረፍ ይላሉ። ጸበልን ግድም አድርጎ በዛ ቅርበዛ በሽታው እየበነን ይጠፋል። ዛ እነሱ ውሃሉት እኛ ጸበል ብለን ነው ማርገ የሚሰጠናቸው። እንደዚህ እያደረጋችሁ አይዟችሁ፣ ለመዳን ራሳችሁን አዘጋጁ። ሂዶ ሂዶ የጥበብ ሰዎችም ከዚህ ከእግዚአብሔር ሕግ ውጭ የሚያመጡት የለም። ትላንት እንዳላችሁ ማደንዘዣውም ያው በአዳም ላይ ከባድ እንቅፍ የጣለበት ሁኔታ ነው። እንግዲህ መለስ ነበር፣ እኔ የአብርሃም አምላክ ይስሐቅ አምላክ የያዕቆብ አምላክ ነኝ ያለው በዛ ሲና ተራራ ላይ እስራኤልን ከግብፅ ባርነት ከፈርዖን አገዛዝ ታወጣልኛለህ። ጩኸታቸውን ሰምቻለሁ፣ እንባቸውን አይቻለሁ፣ ላድናቸው ወልጃለሁ አለ የሰራዊት ጌታ በሲና ተራራ ላይ ለሙሴ። እንዴ እኔ እስራኤልን ከግብፅ የማወጣ በፈርዖን ቤት የምቆም አንደበተ ኮልታፋ መናገር የማልችል እንዴት ሊሆን ይችላል አለ ሙሴ። እኔ ማን ነኝ ለመሆኑ ከስደት ሀገር ተመልሼ በፈርዖን ፊት ምቆም እኔ ማን ነኝ አለ። አይ ደግሞስ ማን ላከኝ ብለን እናገራ። ማን ላከኝ ለሚሉ እኔ አብርሃም አምላክ ይስሐቅ አምላክ ያዕቆብ አምላክ መናገር አልችልም። ለፍትን ወንድም አሮን አፍ ይሆናል አለ ቁጥር 13 ላይ ዘጸአት ምዕራፍ 3 ቁጥር 13 ላይ ወንድም አሮን እንደ ነቢይ ይሆናል። እኔ እንዳንተ ሁኜ እኔ ባተዳረቤ ሀሳቡን ገልጽለታል። እሱ አፍሮ በፊት ይናገራል። ስለዚህ ቀጥል እንዲህ ስለው አሮን ከከነዓን ተነስቶ ምድረ በዳ ላይ የተገናኙና ወንድማማቾች ወደ ፈርዖን ገብተዋል። ያለ ጌታ ፈቃድ ሊጨረጭሩ አይሆንም። የእሱን ፈቃድ መጠየቅ ነው። የእሱን ፈቃድ የያዘ ደግሞ ምን የፈቀደ ሊሆን ይሄ ተራራ ማያቆመው ንዶት ይሄዳል። የጌታ ፈቃድ ያለ ያለ ጌታ ፈቃድ ግን በግል ፍላጎት ቢሉት አይቻል። ለሁሉም ጊዜ ያለው እና አለ የሰራዊት ጌታ ኢየሱስ ክርስቶስ ነው ያዬ የሕያዋን አምላክ እንጂ የሙታን አምላክ እንዳይደለ እኔ አብርሃም አምላክ ይስሐቅ ያዕቆብ አምላክ ብሏል። ከሞቱ ዘመናት ያለፋቸውን ቅዱሳን አባቶች የጠራ የሕያዋን አምላክ ነው። ወንጌላዊ ሉቃስ ላበጠረው ደግሞ አሳመረው የበለጠው ሉቃስ ምዕራፍ ያ ቁጥር 27 ጀምሮ አበጠረው። ከሞት በኋላ አይጋቡም አያገቡም። ጋብቻ የለም። ሰው ከሞት በኋላ ተነስቶ መጋባት የገሌ ባል ነው የገሌ ሚስት ናት የለምና ሉቃስ ያበጥረዋል። ከዛ ከሞት በኋላ እንደ መላእክት ናቸው። መላእክት አሁን አይጋቡም አያገቡም። በጌታ ቃል ብቻ ምድርን ሰማይን መስሏል።
በመንበሩ ዙሪያ ቅዱስ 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 እያሉ ያመሰግናሉ እንጂ አያገቡም አይጋቡም። እንደ መላእክት ናቸው። ከሞት በኋላ ጋልች የለም። ከሞት በኋላ ወንድና ሴት የለም። እችን የመከራ ህይወት ለማለፍ ከብረ ፋይል ባለንበት ዘመን 30 40 50 መቶ ዘመንም ብትቆዩ ይህን የመከራ ህይወት ለማለፍ ብቻ ነው ረዳት አስፈለገ። ሰውን ወንድ ብቻውን እንዳይኖር ረዳት ያስፈለገ በዚህ የመከራ ዓለም ላይ ሴት ብቻዋ እንዳትኖር ረዳት ያስፈለጋት ይህንን የመከራ ህይወት እስከ መቃብር እስክንደርስ ያለው ሰቁ ያለው ጭቅና መከራ አብሮ ለመግጣት ነው። ሐዋርያትን ሁለት ሁለት አድርጎ ሰደዳቸው። ይሄን ሐዋርያዊ ጉዞአቸውን አብረው በህብረት እንዲያቁት የዲያብሎስን ፈተና የሰይጣንን ፈተና ብቻውን በቆሮንቶስ ገዳም አግኝቶት ጌታ ኢየሱስ ክርስቶስ በረሃብ በስስት በትዕቢት በፍቅረ ንዋይ ፈትኖታል። ማቴዎስ ምዕራፍ 4 ቁጥር 4 ሉቃስ ምዕራፍ 4 ቁጥር 4 ቁጥር 1 ብሎ አሁንም ብቻ አልከሆኑ የዲያብሎስ ፈተና እንዳይበዛ የዲያብሎስ ፈራጣ እንዳይመድባችሁ እንዳይመታችሁ አንዱ ሲደክም ያን ያበረታው አንዱ ሲያድን ያን ያጽናናው። ባልና ሚስትን ወንድና ሴት አድርጎ ፈጠረ። ሐዋርያትን ሁለት ሁለት አድርጎ መድቦ ሰደደ። ይሄ ነው እንጂ ከሞት በኋላ የሆነ አይደለም። ሁሉም የእግዚአብሔር ልጆች ሆኖ መልካም የሰሩ በቀኝ ይገኛሉና ክፉ የሰሩ የዲያብሎስ የክብር ልጆች ሆኖ ወደ ጨለማ ይሄዳሉ። ባልና ሚስት የለም፣ መጋባት የለም፣ ጋብቻ የለም። ሁሉ መጀመሪያ ይችላሉ ብሎ ነው ያብራራው። ከሞት በኋላ ያለው ያን ጊዜ ያለ ወየላዋን ሲጽፉ ግብ ያናገሩትና ሊጠይቁት አልፈለጉ ባላይ በዚህ መልስ አፋፋቸው ሲላቸው ድምፃቸውን አጥፍተው ዞሩ ነው ያለ። ስለዚህ የባልና የሚስት ጉዳይ ይሄን ይመስላል። ከሞት በኋላ አቶ ገሌ ባሌ ናቸው ወይዘሮ ገሌ ሚስቴ ናት ይላል። ሁሉም ስራቸውን ዘው ስማንተ ተፈድዮ ነው ሁሉ በከመ ምግባሩ ለእያንዳንዱ እንደየስራው መጠን ዋጋው ተሰጧል አለ መዝሙር 61 ከቁጥር 11 ላይ። ለእያንዳንዱ እንደየስራው ሰው የዘራውን ያጭዳል። ገላትያ ምዕራፍ 6 ቁጥር 6 ላይ ሰው የዘራውን ያንኑ ያጭዳል። በስጋው የዘራ በስጋው መከራን ያጭዳል፣ በመንፈስ የዘራ በመንፈስ የዘላለም ሕይወትን ያጭዳል። ጾም፣ ጸሎት፣ ትሕትና፣ ትዕግስት፣ የዋህነት፣ ገርነት፣ አንገትን መጥፋት፣ ስለ ጽድቅ መቆም። አሁን ያጣነ ጽድቅ ነው። ሁሉ ዋሸ፣ ሁሉ ቀጠፈ፣ ሁሉ መለኛ ሆነ፣ ሁሉ አዳሪ ሆነ። ምን አይነት መንፈስ ነው? ጸረ ለማይሽረው መንፈስ ያንቄት ለመርፋት ትመጣለች። ሰፊደገር ልፍልፍ ይወጣል። ሌጎን ልፍልፍ ይወጣል። ዳዲያ ሚወዳል በሚሸቅቅስ ገብ ከዚህ ብቻ ሳይሆን ከሕፃን ጀምሮ ገና ምነናብዬ ከጀመርኩ ጀምሮ እየለፈለፍ ይወጣል። በኛ በናዝሬት በኢየሱስ ክርስቶስ እኔን ሰውዬ በእኔ ምክንያት እየለፈለፍ ይወጣል። አሁን ግን ይሄ ማታለል፣ ይሄ ውሸት፣ ይሄ ቀጣፊነት እየበዛ ደጅ ለፍልፎ አልወጣል። ምን እንደሆ በትዳር ውሸት፣ በስራ ውሸት፣ በምርኩስናው ዓለም ውሸት እውነተኛ ንስሐ ልግባ፣ እውነተኛ ልመለስ፣ እውነተኛ ወደ ጌታ ልቀርብ። ህዝቡ የማታለል ብለ ክፉ መንፈስ ነው። ጸበል የማይሸረው መንፈስ ሐኪሞችም አላገኙትም። እንደሱ ያለፈው ደግሞ ያነበር በምርመራ በጸበል ምናገኝተ ፍጹም ታለ። ስለዚህ የተዋህዶ ልጆች ይህን ይመስላልና እንግዲህ አንድ ሴት ለአንድ ወንድ ባለው መሰረት መጋባት ጋብቻ ክቡር ነው። ምኝተው ምንስ ይወጣል ደግሞ ያለው መጽሐፈ ምሳሌ ምዕራፍ 31 ቁጥር 10 ጀምሮ እስከ መጨረሻው ደግ ሴትን ያገኘ እነው ዋጋው ብዙ የሆነ ቀይ እንቁ እንደገዛ ሆነ። ዋጋው ከመጠን በላይ ዋጋ ይህን ያህል ተብሎ የማይገመት እንቁ እንዳገኘ እያለ አብራራዋል። እስከ መጨረሻ እስከ ቁጥር መጨረሻ ነው። መጽሐፈ ምሳሌ ምዕራፍ 31 ከቁጥር 10 ጀምሮ ስታነቡት ይተርክላቸዋል። አልባሽ ተረቱት። የዚያችን ሴት ምሳሌ እያብራራ በወንዱ ላይ የሚደረገው ህይወት ሁሉ ተስተካከለ፣ ያማረ፣ ጥሩ አማካሪ፣ ጥሩ ረዳ፣ ጥሩ አዛኝ፣ ሲሄድ ትሸኘዋለች፣ ሲመጣ ተቀበለዋለች። ሴቷም
ወጣ ብላ እዚህ ወጣና ማስላም ሰማስል ቆይና ገና ድምጽ ሲሰማ በገጠር ዝም ብሎ አይገባ በከተማ ማንቋቋ በገጠር ግን ጉፋ ባይዘር ግዴታ ይሰራል ነው ማለት እዚህ ተፈረቁት ወጣና ቀምበው ከትክሽው ላይ ተቀመጣለች ያገሪቷ ቆይ ህዝቡን ፍቅር አንድ ልብ አንድ አካል አንድ መንፈስ ተዛዝሞ ነው እዛም ያ በጭቁላ ሚሉታል መገበሪያ ሚሉታል ከድስቱላ ከምጣዱ ሲወተወዝቶ የቆየ ውሃ እንደሄደ ደግሞ የእግሩን ውሃ ታቀርብለታል እንዲህ ሆኖ ነው ተባብረው የሚኖሩት እንዲህ ሲሆን እንዲሁ ስንገባ በእንግድነት ድሮ በልጅነት ስገባ ባልየው እንጀራውን ሄዳ ያቀርባል በብት ሰጠዋለች አላከምናቸው አለሷ በበት ሞሰን መጥፈት የለበት ሴቲቱ ደግሞ ከወጡ ወንድየው አንዱ ነገር የሚዛል ሴቲቱ ሚስቱ ደግሞ አንድ ነገር የለማጣት ይኛ ምንኩስና ራሱ በዛ ህይወት ያቀናል እኮ እንዲህ አይነት ፍቅር ሲኖራቸው እንዲህ አይነት ትብብር እኔን ለመሸኘት ወይም የገባውን እንግዳ ለመሸኘት አንዱ ከማጀት አንዱ ከሳሎን አንዱ ከምጣዱ አንዱ ከእንጀራው ወዳወድ እያሉ በፍቅር እንዴ ወንድሜ ሲባባሉ ዘጥ ትዳር ይሄ ነው አብርሃም እና ይስሐቅ የዘካርያስ እና ይስሐቅ የሚቆጥሩ ይወጣቸዋል እንደዚህ የሚስተላግባ እንደ የሚስተላግባ ምትን ብሎ መርዝ መጠምጠም እንዳይሆን ሚስት ከሆነ ስራ ፍሄ ነው ተዛዝሞ መኖር ነው ባል ከሆነ እንደዚህ አይነት ህይወት ነው የፍቅር ህይወት ሊኖር ይገባል እንዲህ አይነት ከሆነ ሉቃስ ምዕራፍ 1 ቁጥር 5 እና 6 ላይ ዘካርያስ እና ኤልሳቤት የእግዚአብሔርን ህግ ይፈጽሙ ይጠብቁ ነበር በእግዚአብሔር ህግና ሥርዓት ይሄዱ ነበር ታዲያ ማንም ወለደ ዮሐንስን ወለደ ፍቅር ስለሆኑ አንድ ልብ ስለሆኑ ከላይ የሰማይን አምላክ በፍጹም ልባቸው ያመልካሉ እንዲያውም ካለው ዘካርያስ ለመቅደሱ አገልግሎት በፍጹም ልቡ ህይወቱን መስዋዕት አድርጎ ይሰጥ ነበር ከአካባቢ ህዝብ ጋር ከሰው ጋር ከህብረተሰቡ ጋር በፍቅር ይኖሩ ነበር የተራበ እያበሉ የተጠማ እያጠፉ የደከመ እያሳረፉ የተጣላ እያስታረቁ ይኖሩ ነበር ዘካርያስ እና ኤልሳቤት ከወጣትነት ዘመናቸው አንስቶ እስከ ሽምግልና ወራታቸው በሰው በእግዚአብሔር እንከንክፉ ነገር አልተገኘባቸው እንዲህ ሲሆን የተቀደሰ ይሰጣል ጋብቻ ማለት ይህ ነው ሀብታችሁ ይባረካል ኑሯቸው የሰላም ይሆናል ክፉ ነገር አይደርስባቸው ሰይጣን ቢያንዣብ አይነካቸው ዝም አያርፍባቸው እንዲህ አይነት ጋብቻ ከሆነ አሁንም ይሄ ወሰለት የቀጠፈ ዘመን እስልምና ጋር ትገባለች ወዲያው ነው ዘግታ ትሄዳለች አማራጭ ካገኘች ምን እናንተ ብቻኛ ያለ እንጂ ካሁን በምንኩስ እናዋለ እስካሁን ድረስ ይገርማችኋል ፍጹም ከኔ በላይ ሲያስቡ ይገኛሉ ሲገባቸው ሰይጣን ልቦናቸው ሲቀይረው ደግሞ አደብ ይገኛል ምትጨብጡት የለለ ነገር ታዲያ ምን ሆና ብኝ ነው ማገባል እንኳን ቀረብኝ እንደ ዘወዳ ተዘለቁት አንዴ ሰው ናምኝ የመኖር አልፈልግም አሁን እግዚአብሔር ናምኝ የፈለገ ይከተለኝ የፈለገ ይምጣ የፈለገ ይጋር ይኖር ይሄጂ እኔ በሰማያ ያለው ማይላቀቁት ነገር ገብቼ ይሆን ነው አይታልብኝ ለመነኮሳት ናቸው ይፈልጉ ይሄዳሉ ከከዱኝ ይሄዱ ከፈለጉ ይኖር ምንም ጣጣ የለኝ ብቻዬን ያለው ብቻው በማንም ጋር አይደለም ከእግዚአብሔር ጋር ነው ያለው የፈለገ እንደራሱ ሲይኑር ለራሱ አላጠፍሮኝ ይሰሰኝም ይወገረኝም ይግደለኝም እንደፈለገ ራሴ ላይ ጌታ ሰጥቼ ነው ያለው ሚስት ከሆነ ግን ያገኛል አንድ አካል ናት ግዴታ ልታስብላት እና ልታስብ ይገር ስለሆነ እንዲው ቢፈልግ ቢፈልግ ይኖር የሚባል ነገር አይደለም እሺ ወገኖች በዚህ አምናቸው ነው መግባት አለዛ እንደተዋቸው ይቀርባቸው ያ ስለተባለ ደግሞ ንጽህና ጠብቆ መኖር ግድ ነው አንዳንዶች በንሳ ጊዜ ድሮ የሚነግሩን ነገሮች አሉ ከዛ መስመር ደግሞ ነጻ ሆኖ መኖር ይችላለሁ ንጽህናዬን ጠብቄ ከወንድ ርቄ ከሴት እኖራለሁ ከተማለ ነው ካልተቻለ ግን ማግባት ግዴታ ነው እንደሆነ ሆኖ አዝቶ መኖር ነው የሚያስፈልገው ስላለ እንዳልናችሁ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 1 እስከ 40 ድረስ አብራርቶታል ብቻውን መኖር ካልቻለ ያግባ ምናልባት ባሏ ከሞተ ባታገባ መልካም ነው እግዚአብሔር ማግባት አለብኝ ካለች ግን ታግባ ሆነም ይላል ነገር ግን ለወንዶች ክብር የተሰጠበት ምክንያት አንደኛ ወንድ ነው መጀመሪያ የተፈጠረ እግዚአብሔር በመጀመሪያ በምሳሌ የፈጠረው አዳምን ነው የፈጠረው ሁለተኛ ደግሞ ስህተት የመጣው በሔዋን ምክንያት ነው
ተሳስተህ ተሳሳተህ ሄዋን ስለሆነ አሁንም ወንድ ኋላ ነው ተሳስተህ ያሳሳተህ። ስለዚህ ነው ብቻው ዝም ብሎ እየተያዳላባችሁ እንዳይመስላችሁ። ያው ሁሉ ሆኖ ደግሞ በኖራችሁ ግን አንድ አካል ነው ተመካከራችሁ እንድታሉ እንጂ መቼም አንድ ነገር ያለ ሐላፊ እንዳይኖር ለዚህ ገዳማው ምንም ለውቀት ራሴን መርዳት ራሴን መጠበቅ ማለት ነው። ይሄ ነው አለቃ ያደረገ ይሄ ነው አስተዳዳሪ ይሄ ነው አለምሬት ያደረገ ያው መስራች አቦ እንደመሰረተው እንዳስተዳድረው 14ኛ ዓመት አስቆጥሯል። አንድ ነገር ያለ አለቃ ያለ መሪ ያለ አስተዳዳሪ አይኖርምና ለዛ ቤትም ደግሞ ሁላችሁም እኩል ብትሆኑ ከጣት ጣት እንደነሱ ለአለቅነት ለጥሩ መካርነት ባይብሮም መጀመሪያ ጠፋሽ አንቺ ስለሆንሽ እንደገና መጀመሪያ የተፈጠረ እሱ ስለሆነ አመዛዝን አለ ቤተክርስቲያን የምታስተካ አስተካክላ ነው ህግን ያስቀመጠች። ዝም ብሎ በፈለገና በመሰለ አይደለም። በእንዲህ አይነቱ ህግ ጸንታችሁ ለመኖር ያብቃችሁ። ያለ ይህንን ያለ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር መጨረሻ ላይ ከቁጥር 10 ጀምሮ እስከ መጨረሻ ስታለቁት የተሳሳተች ሔዋን ናት የተፈጠረ መጀመሪያ አዳም ነው። በዚህ ምክንያት አለቅነቱ የቤቱ አስተዳዳሪነት በወንዶች በባል ይመራል። ሆኖም አለ በጥሩ ስነ ምግባር ቢኖሩ ልጅ በመውለድ ይታደሳል። በኑሯቸው እኮ ይከፋል። በበሽታው በችግሩ እየተከፉ ቢኖሩ አንገታቸውን ደፍተው እግዚአብሔርን እየጠበቁ የሚኖሩ ከሆነ ልጅ በመውለድ እንደ ዮሐንስ ያለ ልጅ በመውለድ እንደ ኤልያስ ያለ ልጅ በመውለድ እንደ ሳራ እንደ ርብቃ ያሉ ደጋጎች በመውለድ ይታደሳሉ። የተቀደሰ ልጅ ስታችን ያለ እንደዚህ ነው ክርስትና። ይህ ምስጢር ታላቅ ነው። መልካም ሴት ለባሏ ዘውድ ናት አለ። አሁንም መጽሐፈ ምሳሌ ምዕራፍ 12 ቁጥር 4 መልካም ሴት ለባሏ ዘውድ ናት። ዘውድ ማለት ይኸው ይህ አክሊል ነው፣ ቆብ ነው። ዘውድ ማለት ክብር ናት። በቃ ለባሏ መልካም ሴት፣ ደግ ሴት፣ አስተዋይ ሴት፣ ልባት ሴት ለባሏ ዘውድ ናት። እዚያ ጊዜ ደግ ሰው ወንድ አስተዋይ ወንድ ለሚስቱ ክብር ነው ብንል እንዲያውም እኮ ወንድ የሴት ራስ ነው ተብሏል። ከራሱ ላይ እንዲያውም አክሊል ብንለው አይከፋም። ሰለሞን እንደ አንድ አቅጣጫ ቢጽፈውም እኛ እያስተካከልን ሁሉንም እናስተናግረዋለን። መጽሐፈ ምሳሌ ምዕራፍ 12 ቁጥር 4 ላይ መልካም ሴት ለባሏ ዘውድ ናት፣ ሀብቱን ትሸክምለታለች፣ እንዳይኮለን ትመጸውታለች። እንደው ዝም ብሎ ልሰስ ለምን ላልጠጣ የሚል ከሆነ ትመክረዋለች። ሰክሮ ቢመጣም ትታገሰዋለች። ተመሳይቶ ቢመጣም ትችለዋለች። አንተ እኮ እንደዚህ ሆነ እያለች እንዲህ እሱን መከራ ችላ ለቁም ነገር ለንስሐ ሞት እንዲበቃ ታደርገዋለች። ገና ተበሳጭቶ ሲመጣ ተበሳጭታ ካልሰደደችው፣ ተናዶ ሲመጣ ተናዳ ካልሰደደችው፣ እዚህ ሌት ከሰደደችው አዳሪም ደግሞ ሎኒ ታላ ነው። ገመናውን ከከተተችለት ተሸከፈችለት ለባሏ ዘውድ ናት ይላል። ወገኖች እሺ እንግዲህ በጥሩ ስነ ስርዓት ጋብቻ አብርሃምና ሳራ ጌታዬ ትለው እንደነበር ዘፍጥረት ምዕራፍ 18 ቁጥር 14 ላይ ጌታዬ አብርሃም ትለው ነበር። እሱ ቤቴ ይላት ነበርና ወደ እናታችሁ ወደ ሳራ ወደ አባታችሁ ወደ አብርሃም ተመልከቱ። ኢሳይያስ ምዕራፍ 50 ቁጥር 1 ላይ አንደኛ ጴጥሮስ ምዕራፍ 3 ቁጥር 1 እስከ 6 ወደ አባታቸው ወደ አብርሃም ተመልከቱ፣ ወደ እናታቸው ወደ ሳራ። አንድ ብቻውን ሳለ ባረኩት፣ ቀደሱት፣ ለጌት ዛሬ ስለጠበቀ እናንተ ተባካችሁ ደግ ልጅ ለመውለድ ያውቃችሁ። አለዛ ግን እሾህና እንቅፋት ይሳው ላይና በረከፋች እንዳይሆንባቸው አደራላችኋለሁ። እሾህ ጥ አሁ እኛስ መችም አደራዬን ለመወጣትም እመክራለሁ። ከዛም አልፎ ደግሞ እንዲሁ አምስቱ ስድስቱን ወልዳች አምስቱ ሌባ ከሆኑ ለሀገሪቱ ትንሽ አምስቱም ቀጣፊ ከሆኑ ስለዚህ ጥሩ ስነ ምግባር ሳትጨቃጨቁ ከእናንተ ጥሩ አሁን ቋንቋውን ምን ማድረግ ከወላጆቻችን ነው። ለዚህ መምህር አልተቀጠረልኝም፣ አልተመደበልኝም። አብ እመያልኩ ከዘቡ ቤተሰቦች ተምሮ ወጥተው እንደዚሁም ደግሞ ከእናንተ በጨቃጨቅ ከሆነ ጠዋት ማታ በጥፊ አጅ በጣ በጫማ ጥፊ እሱ ደግሞ ያለው በከዘሩ ስትመሻል ደግሞ እሱ ደዋና ቀጣጭ ተደጋጋሚ ይሆናል ያደሱ። ስለዚህ እንዳይሆን ጥሩ ስነ ምግባር ይኖራችሁ። እሺ ወገኖች፣ ወንድሜ ሆይ እንዴት ነህ? ጌታዬ ማለት እንኳን ይቃል። እህቴ ሆይ እንዴት ነሽ? ተባብላችሁ ተከባብላችሁ ለመኖር ያብቃችሁ። ይሁን እንጂ ያቺ አንዲት ሰቅራ የምትባል ሚስት ያገባ ሐናንያ የተባለ ሰውዬ ነበር። የሐዋርያት ሥራ ምዕራፍ 5 ቁጥር 1 ጀምሮ እስከ ቁጥር 7 ድረስ
አሁን በሐዋርያት ዘመን ቤትና መሬት ንብረታቸውን እየሸጡ ከሐዋርያት ጋር አንድ ይሆኑ ይተባበሩ ነበር። የግል ሀብት የለም፣ የግል ንብረት የለም፣ የግል መሬት የግል ከብት የለምና ሁሉም እንዲህ እያደረጉ ነው ክርስትናን ያስፋፉልን። አንቺም ሽጠሽ ወደ እኔ፣ ያም ሽጦ ወደ እኔ፣ እኛም ደግሞ ለሚሄድ ሰው ይሄን ብላበት ይሄን ልበስ ተቀያየት። የክርስትና ነው የክርስትና ህይወት ተባብሮ አንድ ልኩ ነው ነው። አሁን አናንያና ሰጲራ ግን መሬታቸውን ሸጡና የክርስትና ቢደክም የክርስትና ተጀምሮ ቢቀር ምን ልንበላ ነው አሉና ግማሹን ብራቸውን ቀበሩና ግማሹን ወስደው ከጴጥሮስ ቤት ሰጡ ብለውታል። ጴጥሮስ ደግሞ በመንፈስ ቅዱስ የብሩን ቁጥር ያውቃል። አንዳንድ ጊዜ ብዙ አልናገርም እንጂ ስናገራቸው ምንድን ነው ከዚህ አሁን ሰው ከሰሞኑ ገና ይሄ ገዳም እንደተቋቋመ አንድ ልካ ብር ይዞ ኑሮ አለ እና ያችን ብር ከዘጠኝ መቶ ዋኑ መሰላሉ አንዷን መቶ እንዴችን ስለውሰዳት አርጉ ብሎ ከኪሱ አገባ ወጣት ብሯል። ኋላ ደግሞ ፈራኝና መልሷታል። መጨረሻ ላይ ግን አገባታል ያወጣታል። ሲሰጠኝ ግን ጨነቀውና እንደ ዘጠኝ መቶ ሰጠኝ አሉ። አንድ የተማሩ መርጌታ ናቸው ሰሞኑን እንደሚነግሩና ያ መርጌታ ለመርጌታ ነግሯ ተረጋግረው ነው። አሁን እኔ ደግሞ መጨረሻ ላይ ከቤት መጥቶ ሬታ ዛሬ ይህን ብር ሰው ሰጥቶኛል ብሎ ሲሰጠኝ ያቺ መቶ ብር ለካ ኪሱ ሲያገባ ሲያወጣት የዋለው ጽፈት አላት። አንዳንድ ጊዜ በወረቀት ጽፋላቸዋል በብር ላይ ይህን ያህል ብር የምትሉት አንዳንድ ነገር ማስተዋሸት ያችን ነው ለካ ለኪሱ ሲያገባ ሲያወጣት የዋለ። እኔ ደግሞ ከዘጠኝ መቶ ወጣ ረኮና ያችን ምዝዝ አድርጊ ችን ስ ለአንተ ተሆነ አውቀው ቢሉ ለካ ሲያገባ ሲያወጣ ብሎ የለ ብቻ ሲመልስ ሰው እያወቁብኝ እና አይዟቸው አይዟቸው። እሺ ሰው አብሮ ስለዋለ ምንነቱ አይታወቅም። ተደልቆ መኖር የመሰለ የለም። ይህ ምስጢር ታላቅ ነው አለ ትዳርን እንኳን መንፈሳዊ ህይወት እንኳን እግዚአብሔር ጋር መነጋገር እንኳን ስለ ምሩ ስለ ሰማዩ በባህር በውቅያኖስ ስላለው እንኳን ስለ ዘመኑ ሁኔታ እንኳን ስለ ሰው ገድነ ስለ ሰው ክፋት ይህ ሁሉ እንናገረው ስንል እኮ መዝገብ አይችለውም አይቻልም። እኔ ወገኔን እመክራለሁ አስተምራለሁ። ይህንን ምክር የያዘ ይጠቀም። ይሄን ይሄ ነው ብዬ ወገኔን አላስጨንቅም። አንዱነን እንዲያርጉት አንድ አልልም እንጂ ብዙ ነገር አለ። ያችን መቶ ብር በልካ ልጅችን ስለአንተ ትሆን እዚ ወጣት ያገባት አይቻለሁ ማለት ነው። አሁን እኮ ሌላው መቶ ብር እኮ ብሰጠው ላይመስሎ ይችላል። ያችኑ ሲወጣ ያገባ ሲባላቸው የተማሪ ነገር መቶ ብር ስትሩ ቁላት ሲያረጋት ነው እና በተለይ እኔ ህይወት ምንም ዝም ብሎ አብሮ ተደባልቆ ለመኖር የሚመች ህይወት ነው ያለ። በጓደኝነት አሁን እዛ ጎል ማሳከር በጓደኝነት አብሮ ምኖ እንዲ ዘመኔም እንደ ድን አይመስልም። ተሰጥቶና እንቅስቃሴ ከወጣቱ ጋር ወጣት ስለምመስል አብሮ መኖር ጓደኛ አብሮ ለመኖር ይመች እንጂ ለባይታዊ ለሌሊት ተቆጥሮ ስለወቅሸት ቅዱስ ገብርኤላሁን ዛሬ የሚደረገው ሁሉ ተናግሬ ነው መጀመሪያ ስገባ ሌስካ ያስቀመጡ የሚመጣው ክፉን በጎን ነገር አስቀምጫዋል። ያ እንግዲህ የነቢይነት ስጦታ ነው። ዝም ብሎ አይነገርም ናቸው። ስለዚህ እንደዚህ ሊሆን ይችላል። አሁንም ሐናንያ ያችን ብር መልሽ የመጣሁል ምግብ አይቼ ያመጠተ ነገር አሏት ባህር ያቆስ ስለመቤታችን ሲሉ ቆዩን ነው። ኋላ ደግሞ እኔ ምስጥረ ስላሴ የገቡት በኋላ መለስ ሲሉ ወደ ህዴ ናቸው ንግባይ ያበጠተ ወደ ቀድሞ ነገራችን እንመለሳ ወደ ቀድሞ ነገራችን እንመለስ እና የተዋህዶ ልጆች ሐናንያና ሰጲራ ባልና ሚስቱ እነሆ ባልና ሚስቱ መንፈስ ቅዱስን አታለው ጴጥሮስን አያውቅም ብለው ጴጥሮስን አላየም አልሰማም ብለው ግማሿን ወደ መሬት ቀበሩና ግማሿን ወስደው ጴጥሮስ ግብስጥ አሉለ። ጴጥሮስ ግን ብቻውን ነበር የዳና ሐናንያ ሆይ መሬታችሁን የሸጣችሁ ስለዚህ ብር ነው? አዎ ይቁረጠኝ ይፍለጠኝ እግዚአብሔር ረጣ። አይ ውሸትህን ነው፣ ይህ መንፈስ ቅዱስን ታታልላለህ አለ። ይህን ሲነጋገር ዝልፍልፍ አለና ወደቀ። ሰው ይጠራና ይቀብሩት አደረገ። መንፈስ ቅዱስ ሐዋርያው ጴጥሮስን በሐሰት ሲከራከር ወደ ወደቀ።
ወሰው ቀበሩት ታወሩ ከሶስት ሰዓት በኋላ መሞቱን መካሩን አላወቀች እንደተናከሩ አንደቷን ያከለከለ ይመጣል ሰክራ ሆይ ከባለቤትሽ ጋር መሬቱን ይሸጣችሁት በዚህ ያህል ብር ነው በስንት ነው ከባሏ ጋር አባ ለክደት አንሆናለች ለክደት አትተባበሩ ለክፉ ነገር አትተባበሩ ብላችሁ ነው የሚያመጣው ለበጎ ነገር ነው መተባበር በጎ አሁን አንድ አካል ሆኖ ስለያቆየን ለበጎ ነገር ለመለጾት ለመዘከር ቤተክርስቲያን ለመሳለም ለማስቀደስ ሰው ለማስታረቅ ዳሃውን ለማብላት ለማጠጣት የሌለውን ለማበደር ዘሩን ወረቱን ለማበደር እንጂ ለክፉ ነገር አትተባበሩ አያዋጣም ያይዞ መውደቅ ይመጣል ቀደችና መሞቱን ላሰማችሁም አሏቸው የዳብራ ተባርካ ከሐዋርያት ትትመደብ የሴት ነገር መቼም ወጥቶን እንጀራው ስትሉ ያዘገያችኋል ስትሄድስ ሞቱን አላወቀችም ከዛ ጴጥሮስ ስር ስንት ብለ ሸጣችሁት መሬቱን ልክ እንደ ባሏ በዚህ ያህል ነው እናንተ ሰዎች መንፈስ ቅዱስን ለማታለል አንድ ትሆናላችሁ በአልሽ የቀበሩት ይድገሞች አላ እሷም ወደቀች ከሶስት ሰዓት ለውጥ በኋላ እሷ ወዳ ተቀበረች ስለዚህ መጥፎ ነገር አትተባበሩ እሺ ጋብራት ሳንዳካል ሁሉ ብለዋል አስተምረዋል አንድ ስጋት አለ መንፈስራቸው ብለዋል እያላችሁ ላቢያ ለሽም እናስተምረውን ትምህርት ደግሞ ነገር ምትጠቀሙበት እንድቀኛ ነው እኛም እናስተምር ለበጎ ይህንን ብልሃት ግን ይህንን ሰማያዊ እውቀት ግን እናንተ ለተንኮ ነው የምትጠቀሙት የመችም ያልታለለት ስለዚህ አንድ አካል ሆኑ ተብለናልና አንድ ሆነን እንስረቅ ብትሉ የለውበት አንድ ሆነን ያንዳንድ ግዘለው ብትሉ የለውበት አንድ ሆነን ያንዳንድ ማስተዳደር ብትሉ የለውበት እኔ አንድ ሆነን ለመልካም ነገር ብቻ ከክርስቶስ ፍቅር የሚለየኝ የለም እኮ ነው አይደለ ሮሜ ምዕራፍ 8 ቁጥር 30 ሐዋርያው ጴጥሮስ ሐዋርያው ጳውሎስ ከክርስቶስ ፍቅር የሚለየኝ የለም ረሃብ ለሆነ ስደት ለሆነ ሰይፍ ለሆነ ጎራዴ ለሆነ ሁሉም ይደረደር የነበረውም ያለውም የሚመጣው ቢመጣ ከክርስቶስ ፍቅር የሚለየኝ የለም ነው ያለው ከእግዚአብሔር ፍቅርማ ልትለዩ አይገባም ባይሆን ጾም ሲሆን ጾሙ ተገደፈ ባል ሲሆን ባሉ ተሻረ ብለሽ ከባልሽ ጋር ትለይ ተመካከራችሁ አንድ አካል ሆኑ እኔ ጻድቅ ነኝ እኔ ቆራቢ ነኝ ያተለይ ሁላችሁ የምትሰሩት መልካም ስራ ሁሉ በምክክል ይሆናል እንጂ ለኃጢአት ተባበሩ አላልኳቸው ለጻድቅ እሺ የሐዋርያት ሥራ ምዕራፍ 5 ቁጥር 1 እስከ 7 ሌላው አንደኛ ነገሥት ምዕራፍ 20 ቁጥር 1 እስከ 12 ያነብላችሁና ምታችሁ ማጥቃለን አንድ ነው ወገኖች ኤልዛቤል ክፉ ሴት ነበረች አካብን አገባች አካብ ለአስተዳደር እንዲመቸው ብሎ አዛብ ነገሥታት ነበርኳን ያገባ የሲዶናውያን ንጉሥ ልጅ አገባ እቺ ኤልዛቤል ከሲዶና የመጣች ከአዛብ የመጣች ታዲያ በእንዲህ አይነቱ ሕይወታቸው ከዛው ከአባቷ ከእናቷ ከሀገሯ የለመደችውን ጣዖት የጣዖት ቤት እንዲሰራ ቤተ መቅደሱ እንዲፈርስ ስመ እግዚአብሔር እንዲጠፋ በእስራኤል ምድር እግዚአብሔር የሚባል ስም እንዳይጠራ ለጣዖት እንዲሰግዱ የለመደችውን ያደገችበትን በሀገሯ በወገኗ በህብረተሰቡ የኖረውን ነገር በእስራኤል በቅድስት ሀገር ኢየሩሳሌም እንዲሆን አደረገ። በማርያን ሁሉ አረከሰቻት። ለጣዖት የሚሰዉትን እንዲበሉ አደረገች። በዝሙት እንዲወድቁ ህዝቦችን አነሳሳች። የህዝቡን ደም በከንቱ አፈሰሰች። አካብን ሰለጠረችበት። እሱ ባል ቢሆንም እሱ የእስራኤል መሪ ቢሆንም እሷ ግን እንደፈለገች አሽከረከረች። ወንዲ አይነት ነገርም አትተባበሩ። አሁን አካብ አንድ ናቡቴ የተባለ ገበሬ ነበርና ከዛ ገበሬ ጥግ መሬት ነበረው። የአካብ የወይን ቦታ ነበረው። መሬቴን ሽጥልኝ አለው። ካለዛ ብር ልስጥህ ካለዛ መሬቱን በመሬት ልለውጥህ አለው። አይሆንም አለ። ያቺ ሴት ምን ልታለ? አካብ አይሆንም ሲለው ገበሬው ምንም ሞስተን አልፈለገም። በዛ ገበሬ ላይ ክፉም በጎም ማድረግ አልፈለገም። አንገቱ ደፍቶ ፊቱን አጥቆሮ ወደ ቤቱ ሄደ። ብላብት ብሎ አዘላም አለ። ምን ሆናል? ያ ገበሬ ያስቀየመኝ፣ ያ ገበሬ ያሳዘነኝ። አንተ እኮ እስራኤል መሪ አትባልም አለ። ክፉ ሴት ናት።
በእውነቱ አንድ ገበሬ አንተን ያሸንፋል? ለምን ያን ገበሬ እኮ ገድዬ መሬቱንም ሰጠ ይችላል አለች። ስህተቱን በአካብ በንጉሱ ጽፈት ጻፈች፣ ማህተሙን በሱ ማህተም አተመች። ያን ገበሬ ተሰብሰቡና ሸንጎ አድርጎና የጾም አዋጅ አውጁ፣ ሽማግሌዎች የእስራኤል ሽማግሌዎች ባለ የተሰብሰቡ በአደባባይ ነው ቅጠሩና፣ ሐሰተኛ ምስክሮች አቁማችሁ እግዚአብሔርን ሰድቧል ንጉሱን አዋርዷል ብላችሁ በድንጋይ ውገሩት አለች። ያ ገበሬ በድንጋይ እንዲወገር ሆነ። መሬቱን አስታ ለአካ ሰጠችው። ባልየው ነበር ማድረግ ትችላለን። ለሱ ግን አንገቱን ደፍቶ የአብርሃም የይስሐቅ የያዕቆብ ዘር ስለሆነ ከተቀደሰችው ሀገር ኢየሩሳሌም ቅድስት ሀገር እስራኤል ስለተወለደ ክፉ ነገር ማድረግ አልፈለገም። እሷ ግን ስታገቡ መርጣችሁ ዘሩን ትውልዱን መቁጠር የሚገባበት መስመር አለ። በዚህ ላይ ደግሞ እናንተ ዘር የምትቆጥሩት እንደዚህ ነው እያላችሁ የምታበዙት ነገር አለ። እኔ ግን ዘር ቁጠሩትን ሌባ እንዳይሆኑ ጠንቋይ ካለ ከእግዚአብሔር ሕግ የወጣ ነገር እንዳይኖርባቸው ሌላ አንድ ያዳም አንድ ሔዋን ልጅ ናቸው። በሌላ በኩል እናንተ እንደፈለጋችሁ ምረጡት እንጂ ከዚህ መጣ ከዚህ ከደ ደግነቱ ህይወታቸው ቤተሰብ ከአትር ቅማት የነበራቸውን ስርዓት ያለው ምናባ ያም ሆኖ ደግሞ ልጁ የከፋ ሊሆን ይችላል። ደግሞ ከክፎች ደግሞ ደግ ልጅ ሊወለድ ይችላል። ያም ሆኖ ደግሞ ተጠንቶ ማይዘለቅ እንኳን ዝም ብሎ ተደርጎ ስለዚህ ኤልዛቤል እንዲህ አድርጋ አካልን እግዚአብሔር እንዲያስቀይም በዛ ገበሬ በንጹ ደም ላይ እጁን እንዲዘረጋ አድርጋው በድንጋይ ሶጥራ ገለዋለች። ናቡቴ ግን ምንድን ነበር ያለ? ያው እግዚአብሔርን በያው ነሱ ያው እግዚአብሔርን አለ። እኔ የአባቶችን የአቅማንቴን ርስት አልሸጥም በማለቱ ነው እንዲገደል የሆነው። እንግዲህ ክፉ ሴቶች አትሆኑ እሺ፣ ተዋሕዶ ልጆች እሺ። አንደኛ ሳሙኤል ምዕራፍ 25 ከቁጥር 1 እስከ መጨረሻው። አንድ ናባል የተባለ እስራኤላዊ ነበረ። ዳዊት ከሳኦል ኮብልሎ በረሃ ላይ በነበረ ጊዜ ድንገት ያ ናባል የተባለ ሰፊ ታላቅ በሀገሪቱ ተጠሪ የሆነ ታላቅ ገበሬ ከ2000 በላይ በጎች ከ1000 በላይ ፍየሎች ነበሩት። እስራኤላውያን በጎችን ሲያሸልቱ ጸጉራቸው ሲሸለት ታላቅ ድግስ ከሰርግ በላይ ለሰርግ እንደምታደርጉ ድግስ ይደግሳሉ። ያን ጊዜ በግ የሚሸልትበት ጊዜ ሆነ ነበረና ሕዝብን ጠርቶ የሚያስተናግድበት ቤተሰቦቹን የሚያበላ የሚያጠጣበት በጎች ተመርጠው የሚታረዱበት ጠጅን የወይን ጠጅ የሚቀርብበት ሰዓት ነበር። ዳዊት በረሃ ላይ ስለነበር እባክህ እኛ በግ ስንኖር በጎችህ በበረሃ ላይ ሲኖሩ ከበሮም አልበላብህም፣ ነብርም አላሳደደብህም፣ አንበሳም አልቦጨቀብህም። እኛ እየተከላከልን እነዚህ በረሃ ላይ ስላለን በጎችህ ሰላም አዳሪ የባም አልነካብህም እኛ ስላለን። ስለዚህ ዛሬ ካደረግከው ድግስ አሽከሮቼ፣ ሎሌዎቼ፣ ተከታዮቼ 600 ሰው አስከትሎ ነበር እና እነዚያ የሚመገቡት መጠነኛ ስጦታ ላክልኝ ብሎ ሰራተኞችን ላክ። ያ ባለየ ነው ናባል የተባለ ሰው ይፍቁ ባለየ ይሱ ግን ባላይ ብሮ ላፊላን መጽሐፍ ቅዱስ ምዕራፍ ቁጥር 5 ላይ በአንደኛ ሳሙኤል ምዕራፍ 25 ቁጥር 5 ላይ ቁጥር 15 ቁጥር 30 የመጨረሻው ሳለቁት ያቺ ሴት ግን ባላይ ብሮ አስተዋይ ነበረች። ባሏ ግን ዘምዛባ አሁን ሰራተኞች ስትይ ዳዊት ማለት ምን ማለት ነው? የሴ ልጅ ማለት የት የመጣ ነው? ይሄ አለቃዋ ፈግጦ የመጣው ሁሉን የደሱ ላደገ ድግረው አለ። ወዲያው ዳዊት በቁጣ ተነሳና አሽከሮቹን አስከትሎ ወደ ሰውየው ሲሄድ የሰዎቹ ናባል ሎሌ ነበር በባል ሄደና ለሚስቲቱ ነገራት። ባለቤትሽ መቼም ክፉ ነው፣ ያልታደለ ነው፣ ካለው ሀብት ኑሮ ሁሉ ሊሰጠው ስላልፈለገ ዳዊት አሁን እየመጣብን ነው። ሄደች አሁን ወይኑን አዘጋጀች፣ የበለሱን ጥፍጥፍ አዘጋጀች፣ እንጀራውን አዘጋጀች፣ የገብሱን እንጀራ በጎጇን ያዘችና ወደ ዳዊት ሄደ። ወዲያውኑ ንጉሱ ዳዊት ሆይ ማለት ያን ጊዜ ንጉስ አልነበረም። ዳዊት ሆይ ባለቤቴ እንደ ስሙ ትርጓሜ ሁሉ ባለጌ ነው። ራሱ ናባል ባለጌ ያልታደለ ያልተጠቀመ ነው። ስለዚህ ያው ከተረፈው ሀብት ንብረት ለአንተ ማብላት ማጠጣት ምን ይከፋ ነበር አለችና ያንን
አብታ ፈጥታ የመከረውን ቃል አስተላልፋለታለች። እናንተም ልባም ሴት ለባሏ ዘውድ ናት፣ አስተዋይ ሴት ለባሏ ዘውድ ናት። ያቺ ሴት ያለ ቁጣ አንድ ወንድ እንዳይተፍሮ ነበር የተነሳው። አንድ ቀለ በየለ በየለ ጥረግሎ ነበር የተነሳው። ሄደችና ቁጣውን አበርዳ። እንዲያውም ስትመለስ ለአባል ባለቤቷ የወይን ጠጅ ጠጥቶ ሰክሮ ሲወላገድ አገኘ። ዝም ብላ ደረችላል። በመደገው አለ አንተ ክፉ ሰው፣ እንዴት ዳዊት ተጫር ቆጡ ጀግና፣ እንዴት ከተረፈው ነገር እንዲመለከልክነን ታስበጀን ነበር ስትለው ደነገጠና ሰባት ቀን ታሞ እግዚአብሔር መቅሰፍት እግዚአብሔር መላክ ቀሰፈው ሞተ ይላል። ከሞተ በኋላ ዳዊት ላከ። እንዲሁም ከዳዊት ጋር ተጋብታ ልጆችን እንደወለደች መጽሐፍ ቅዱስ ይናገራል። ያቺ ደግ ሴት ስለዚህ ደግ ብትሆኑ ደግነታችሁ ተጠብቆ ብትወሉት የተባረከ ብትገዙት ብትጨብጡት ብትረግጡት ያሰባችሁት ሁሉ ይከናወናል፣ ጤናም ታገኛላችሁ። ምናልባት የባከነ ሕይወት ኑሮ የታመመ ይኖራል። በመስገብገቡ አካሄድ የከፋ ሁኔታ የታመመ ይኖራል። እንዲ ጭብጥ ሆናችሁ ግን ባላችሁን እንደ እግዚአብሔር ብታከሙ እግዚአብሔር በታች እሱ የቤቱ መሪስቱ ነው። አንተም ደግሞ አክብረ ገዜ ተባብላችሁ ብትኖሩ ደግ ልጅ ይወለዳል፣ ሀብታችሁ ይባረካል። እንዲህ መባከሙ የምትበሉት የምትጠጡት ለምትለብሱት ማሰቡ መጨነቁ ይቀራል። መቼም ከእግዚአብሔር ጋር ያለ ሰው የሚመስል የለም። ብዙ ነች። እኔ አሁን ከመካከላችሁ የዓለምን ሁሉ ፈተና ተሸክሜ ግን ለእናንተ መካሪ ሆኛለሁ። እኔ አሁን ሰው ባገኝ ኑሮ የማማክረው እንዲሁም ከእናንተ የበለጠ ሀሳብ ያለኝ ብዙ በመንፈስ የማየው ነገር አለ፣ በስጋ የምሰማው ነገር አለ። በዚህ ገዳም ውስጥም ደግሞ ብዙ የሚያስገድፉ ነገሮች ይኖራሉ። የእናንተ ነገርም ያሳስበኛል፣ የእናንተ ነገርም ያሳስበኛል። አሁን እንግዲህ የመጣችሁ ጸበል ፍለጋ ነበር፣ የሐኪሙን ነገር ሁሉ ብላችሁ ብላችሁ አቅማችሁ የመጣችሁ ስሰባ ግን ሁሉ የቆረጠ ሁሉ ጉልጎስ እያለ ሐኪሞች እንደሚያስገድ ነምሰሩ ይህ አለ ማሰብ ያሰሳሰብ ውድቀት ነው፣ አለመወሰን ነው። በእውነቱ እኔ በቅ ዚያር ነው። በእርግጥ ከወቅቱ ጋር የተያያዘ በሽታ ከመጣ እነሱ የመጡ ለዛው ነው። እናንተ ቢሆን ዝም ብላችሁ እናንተ ብትተውት ይተላለፋል፣ ነገሩ ይስፋፋል። አንድ ሁለት ሁለት አራት እያለ ብዙዎቻችን ታማሚዎች እንዳንሆን ቀደም ብሎ ማጥፋት ጥሩ ነው። ልክ ነገር ግን ሆኑ ጀሪካ ጠበት ሲሱጠችና ወደ ታች ነው ወደ ላይ ሲሆን ማወት ወደ ያስተሳሰብ ድክመት ክርስቲያኖች ስርዓትን አለመቋቋም የክርስትናን ስርዓት በስራ ላይ አለመዋል ነው። ክርስቲያን ማለት ጨካኝ ነው፣ ላላ ነው፣ ጽኑ ቆራጥ፣ ሞታለ ብሎ የማይጨነቀው ለሌላ የሚያስብ እኔ ብታመም ለሌላ የተርፉትኝ ሆን ዶታቸው እኔ ብታመም ለሌላ የተርፉትኝ ሆን በሽታ እኔ ጥሎ አንድ ጊዜ በራሴ ቢሆን በጌታ ቢሆን በሰይጣን ቢሆን አንድ በሽታ በሰይጣን ይመጣል፣ ሌላው በጌታ ፈቃድ ይመጣል፣ ሌላው በራሳችንና ከየስ ይከፋ የሚመጣ በሽታ አመጣቱ የተለያየ በዚያም የምታበዛ አንድ ሴት ይሻል ወንድሜ እንዳይገልብን እህቴ እንዳይገልብን ማሰብ መጨነቅ አለብን። ለዓለም ለእሱ እኔ ከሞት ሰርጋዊ ብቀር ሷሳ አላለችም ነበር አያል አለች። በሆነ ይህንን መቼ ተሰሙ ክፉ ሰዎች የሚሉት አባባል እኔ ከሞት ሌላው ሰው እንደፈለገ የሚሉት ሀሳብ እንዳይኖር አሁን እርግጠኛ ነኝ። ተፈቅዶ አሁን እዚህ ጠውቃይ ብናስቀር ወረፋን እንዲታ ትሄዳለህ። እኔን የመሰለ ባይተር ይዘችኋል። ወስማችሁ ጨክናችሁ አደራ አቋጣችሁ መጣችኋል። ድግምም አታገኙኝም ከተላለፉ በኋላ ድግም አታገኙኝም። ሌላም ዮሐንስ አታገኙ ግን በዚህ እንድሳትጠቀሙበት ሌላ ጠንቋይ ስርማሽ ቢመጣ ትሄዳላችሁ። እርግጠኛ ነኝ የሚቀር እንዲያ ምናልባት አምስት ስድስት ወይ ትቀሩት እኮ መወሰን አችሉም። ግን ዝም ብዬ ነው እ ለጌቴ ብዬ ነው እ በእውነት እንደ አላማችን ይ ከፊታችሁ መቅረብ አትፈልግም። ይሄ መቅረብ ያለብኝ እኮ ቆራጥ ትምህርት እንደሚቀበል ተቀብሎ በስራ ላይ የሚሆን እንዲሁም የበለጠ ለእኛ መልካም ምሳሌ የሚሆን ለእኛ እኔም እኮ ሰው ነኝ። እኔም ብሳሳት፣ እኔም ቢያተኝ፣ እኔም ብደክም፣ እኔም ተስፋ ብቆርጥ ነገሩ ደሞች ብኙ እየበዛብኝ በአሎኑ ለጎድጓዱ አውሎ ንፋሱ እያምታታኝ ግራ ቢገባኝ እኮ እናንተ ይዞ የምትሉ ነበር መሆን ያለብን። አሁን እኮ ተቸገረኝ። ባንቀርባ ልዘላችሁ ወዴታ አሽኮኮ ልበላችሁ በዜታ
አንዳንድ ክፍል እያለ አይደል ወገብ ይቆርጥ አልቆቆስቲው ብሩን ወዲያና ወዲያ አጣጥቆው ስታዩ ደግሞ ተበራከተ አጥቶ ላይ ወደ አላታላ ሲገባ አዳሙ ላይ ዮሐንስ ቢባል ጻድቅ ነው። ስራቸው ገዳም ነው። ገና ከአምስት አለ ጀምሮ ገዳም ነው የሚያገለግሉ። አሳዳጊ ብዙ አልነበራቸው። ዛሬ በዘር ጊዜ ያቀርበኛል። ስራቸውን መነኮሳት ነበር የሚያገለግሉ። እንደ ስራቸው ሆኖ እጁ አካለ ጎደሎ፣ እግሩ አካለ ጎደሎ፣ በሽታው ደግሞ ተለቶሎ የሚያስወጣ ነገር ስች አሁ ወደ ሽንት ቤት ዘው ሲወጡ ተመልከቱ። እጅ ላይ ኖሮና በኮኩም በምር በዛ በሉ ነው እዚሁ ደግሞ ጀርባቸው ብሎ ለሱ እኮ ነው ለሱ እያጣው ምግብ እየበገቡት አሁን ደግሞ አቀዳርተው ለመምጣት ተሸክመው ትሄዳል። የትክሻቸው በጠፉ ነው ቤታቸው። አሁን እኮ ለአረዳድ ያስቸግረ ነገር እኮ የትውልድ እኮ እኛ ምስልኖ ነው በለጣ ፊታቸው ቆም ነው። ነገር ግን ጠንቋይም ሲሄድ ብታገኙ የማትኖሩ እንደሆነ ነው የሚታየኝ። ይህ ከእምነት ውጭ ነው በእውነቱ። ቆራጥነትን ወይም ደግሞ የዓላማ ጥላት የማያሳይ እንዲህ ግራ የገባው ትውልድ እንደማለት ብቻሁን መድኃኒት ፍለጋ ነው እንደመጣችሁ የክርስትና እምነት ያለበት ወንጌል የሚሰበክበት ስርዓቱን የጠበቀ ታላቅ ገዳም ነው ብላችሁ ከገዳም ገዳም አባት አባት አማርጣችሁ የመጣችሁ አይመስለኝም። ዝም ብላችሁ ሲሄዱ አየነ እንሂድ፣ ሲድኑ አየነ እንዳን ብቻ ከዚሁ ጋር እያይዞ ደግሞ አንዱን መርጌታ አምጥቶ እዚህ ላይ እንዲሁ ጥሩ ጥሩ ሞን እንጨት ሞልቷል፣ ግመሮውንም ጠበሰውንም እየቀጠቀለ ቤተሰብሽን ካቅመሽት። ስለዚህ ወንድሞቻችን አታስቸግሯቸው ከስራት ውጭ። ትክክለኛ ወቅቱን የጠበቀ ህመም ካለ ለየት ይችላላችሁ። እነሱ ለዚሁ ነው የመጡት። ዝም ብሎ በቆረጠኝ ቁጥር እየሄዳችሁ አታስቸግሩ ለማለት ነው። ትምህርታችን የተግባባሪ ይመስለኛል አይደል ወገኖች? የገበስጌር ታላቅ ነው። ክፍል ሁለት ያስተማረን የመከረን አምላክ የተመሰገነ ይሁን። ጸሎተ ማርያም ወዳሴ ማርያም
Yeah.